አሁን የምንገኘው በኢትዮጵስ ቤት ውስጥ ነው። በኢትዮጵስ ቤት በየሳምንቱ ህፃናት እየመጡ ይዝናናሉ። ለወደፊቱ ግን በየቀኑ ለማድረግ ዝግጅታችንን አጠናቀናል። ይህ ብቻ አይደለም፣ የሙዚቃና የስዕል ትምህርት ለመማር ልጆች እየተመዘገቡ ነው። ትምህርቱ የሚጀመረው ሐምሌ 25 ነው። ሁላችሁም ቀድማችሁ ተመዝገቡ። ባለፈው ሳምንት በኢትዮጵስ ቤት የነበረንን ቆይታ ከዚህ ቀጥሎ እንከታተል። አሁን የምንገኘው በኢትዮጵስ ቤት ነው። የኢትዮጵስ መኝታ ቤትን አያችሁት እንዴ? የኢትዮጵስ የማንበቢያ ክፍል አያችሁት እንዴ? የኢትዮጵስ መኪናስ? ያውና። ስለዚህ አሁን እናንተ ወደ ኢትዮጵስ ቤት ለመሄድ እስኪ አንድ ናብ ስለመታውና ጭቃ ስለነካው ላይነበብ ይችላል፣ ግን ቀላል ይመስለኛል። ምን ይላል? መነሻ። ስለዚህ ይነበባል ማለት ነው። ስለመጣችሁ በጣም ደስ ብሎናል። እንግዲህ ጓደኞችን ሰብስቦ በአጠቃላይ አባትህ ይዞ መጣ አይደለ? ደስ አለ? በጣም ደስ አላችሁ አይደለ? ስለዚህ አሁን መነሻ በሚለው እንሄዳለን። ቅዱስ ዮሴፍ ይባላል። ያው ብዙዎች ታውቁኛላችሁ ከመገናኛ በሚል ተሳትፎ። ዛሬ ወደ ኢትዮጵስ ቤት የመጣሁት 6 ህጻናትን ይዤ ነው። ሰፈሩ ሲጫወቱ አንድ ሁለቱን አግኝቼ ይዣችሁ ይሄዳሉ ስላቸው በጣም ስለጓጉ ይዣቸው መጣሁ። እዚህ ከመጣሁ በኋላ በእውነት በቴሌቪዥን ከማየው በላይ የሚገርም ነገር ነው ያገኘሁት። እዚህ እጅግ እጅግ የሚገርም ነገር ነው ያለው። ከመግቢያው አንስቶ እስከ ኢትዮጵስ ተረት እስከሚነገርበት ክፍል ድረስ በርካታ ኤክሰርሳይሶችን ወይም የተለያዩ መጫወቻዎችን እየተጫወቱ ነው የሚሄዱት። እጅግ ደስ የሚል በተፈጥሮ ኢትዮጵያዊነት የድሮ የልጅነታችን መንፈስ የምናገኝበት ትልቅ ቦታ ነው ማለት እችላለሁ። ተረት ተረት ዛሬ የምነግራችሁ ተረት በእንቁላሉ ጊዜ ይላል። በደንብ አዳምጡት። ለእናንተ በተለይ በጣም ጥሩ ተረት ነው። በእንቁላሉ ጊዜ በአንድ የገጠር መንደር ውስጥ የሚኖሩ እናትና ልጅ ነበሩ። ልጁ ዕለት ከዕለት ከብቶችን በመጠበቅና እናቱን ያግዝ ነበር። አንድ ቀን አመሻሽ ላይ ከብቶቹ ሳር ሲግጡ ከዋሉበት መስክ ወደ ቤት ሲመልሳቸው አንዲት ዶሮ እንቁላል ጥላ ስትሄድ ተመለከተና እንቁላሉን አንስቶ እኪሱ በመደበቅ ወደ ቤቱ ይዞ ሄደና ለእናቱ ሰጣት። እናቱም በጣም በመደሰት ጎሽ ልጄ አመሰግንሃለሁ በማለት ተቀበለችው። በሌላ ቀን ደግሞ ከመንገድ ዳር ዶሮ አገኘና አንጠልጥሏት ይዞ ሄዶ አሁንም ለእናቱ ሰጣት። እናቱም አመስግና ተቀበለችው። እንዲህ እንዲህ እያለ ቀጠለና አንድ ቀን ይሄው ልጅ እንቁላሉና ዶሮን እየወሰደ የሰጣት ልጅ ይሄው ልጅ ለእናቱ ዕቃ ገዝቶ እንዲመጣ ሱቅ ልካው ሲሄድ አንድ ፍየል ቀንዱ በገመድ ታስሮ ቅጠል እየቀነጣጠበ ሲበላ ተመለከተ። እናም ዞር ብሎ በአካባቢው ሰው ያለመኖሩ አረጋገጠና ከዛሬ በፊት ለእናቴ እንቁላልና ዶሮ ወስጄ ስሰጣት ደስ ብሏት አመስግናት ተቀብላኛለች። አሁንም ይህንን ፍየል ወስጄ ከሰጠዋት በኋላ
ከስከዛሬ ሁሉ የበለጠ ትደሰትና ታመሰግነኛለህ። ስለዚህ ማንንም ሳያየኝ ገመዱን ልፍታና ቀስ ብዬ ይጀልሩት ብሎ የሚላሳ ባምሮ መጣበት ፍየሏንም ፈታና እየሮሮጠ ወደ ቤቷ ወደ ቤቱ ይዞ ይጓዝ ጀመር። ወደ ቤት ይዟት ሄደ። ልብ በሉ ከጥቂት ጊዜ በኋላ የፍየሏ ባለቤት ፍየሏ እርሱ ባሰራት ቦታ እንደሌለ ሲመለከት ፍለጋውን ጀመረ። ወደዚህም ዞረ ወደዛም ዞረ ወደዚህም ዞር ዞር እያለ በየመንገዱ ሲፈልግ ፍየሏን የሰረቀው ልጅ ፍየሏን እየጎተተ ሲሄድ ከሩቅ ተመለከተው። እየሮጠ ሄደና አባሮ ልጁና ፍየሏን አንድ ላይ በመያዝ ወደ አካባቢው ወደሚገኘው ፖሊስ ጣቢያ ወሰዳቸው። የፖሊስ ጣቢያው አዛዥም የልጁንና ጠርቶ የልጇን ሌብነት ድርጊት ካስረዳ በኋላ ልጇ በግርፋት እንዲቀጣ መወሰኑን ገለጸላት። እናትየውም ልጇ በግርፋት ሊቀጣ መሆኑን ስትሰማ ውይ በማለት አለቀሰች። ልጁም የእናቱን ለቅሶ ተመልክቶ እናቴ በቃ ይቅርታ፣ ያሁኑ ጩኸት ምንም አይጠቅመኝም። ገና በመጀመሪያ እንቁላል ሳመጣልሽ የዛን ጊዜ ብታስጠነቅቂኝ፣ የዛን ጊዜ ብትመክሪ ኖሮ ፍየል መሰቅ ደረጃ አልደርስም ነበር አላት ይባላል። ልጆች የሰው ነገር የሰው ነው። መንገድ ላይ የወደቀ ነገር ስታገኙ ለባለቤቱ መመለስ ያስፈልጋል። ስለዚህ መስረቅ፣ የሰው ነገር ወደ ቤት መውሰድ ጥሩ እንዳልሆነ ምን ያስተምረናል? ተረት ያስተምረናል ማለት ነው። ተረቴ መልሱ። ስላዳመጣችሁኝ አመሰግናለሁ። ጥጥ መፍተል አለ፣ ዳንቴል ይሰራሉ፣ ጭቃ ያቦካሉ፣ መጽሐፍት ቤት አለ። ከወላጆቻቸው ጋር ከኢትዮጵያስ ጋርም ቁጭ ብለው ወላጆችም ልጆቻቸው የሚያኑበት ቦታ አለ። በጣም የሚገራርም ብዙ ነገር ነው ያየሁት። እና ትልቁ ነገር እዚህ የተረዳሁት ነገር ምንድን ነው? እኔ ዝም ብሎ ተረት ብቻ ሰምተው የሚሄዱ መስሎኝ ነበር። ከዛ ያልፋል ጨዋታው። እኔ በተለይም አሁን ይሄ በተለይ ከስልክ ጋር ተያይዞ ልጆች ቤት ውስጥ ብቻ መቀመጣቸው ይሄ የመፍዘዝ ብቸኝነት የመሆን ወይ ደግሞ በሚጫወቱት ጌም የተነሳ ቁጡ የመሆን ሌላም አልታዘዝም የማለት ነገርን እዚህ ወላጆች መጥተው ቢያዩት የእውነት ትልቅ ለውጥ አለው ብዬ አስባለሁ። ፍሬው ተስፋ ይባላል። እነዚህ ሶስቱ ልጆቼ ናቸው። ኖላዊ ተክሉ ይባላል፣ እሷ ደግሞ ሀሴ ተክሉ፣ ቺትሚጢጣ ደግሞ ሶሊያና ተክሉ ትባላለች። እና ዛሬ በቃ ቆንጆ ቀን ነበር፣ ደስ ይላል። ስዕል ስለዋል፣ መጽሐፍ አንብበዋል፣ እንቆቅልሽ፣ ተረት በጣም ደስ ብሏቸዋል። ልጆቼ በጣም ነው የምትወዳችሁ፣ ኢትዮጵያስን በጣም ነው የሚወዱት። እናመሰግናለን። በጣም ቆንጆ ጊዜ ነበረን። በጣም ስሜ ሶስና ታደሰ ይባላል። የዳግምና የአሜን ወላጅ እናት ነኝ። ዛሬ ኢትዮጵያስ ቤት ይዣቸው መጥቼ ለኢትዮጵያስ ተረት አንብበዋል፣ ስዕል ስለዋል፣ ተጫውተዋል። እኔ ደግሞ እነሱ እስኪጫወቱ እነሱ ተረት እስኪያነቡ ድረስ ጥጥፈት እያለው እንትን ዳንቴል ሰርቻለሁ እና ብዙ ነገር ቀስም ያለው ባህላዊ ነገሮች ማለት ነው። እና ደስ የሚል ጊዜ አሳልፍ ያለው ከልጆቼ ጋር። የመጀመሪያ የልጅነታችን የነበረው የጥንቱ ጨዋታዎች ድሮ የነበረው ስንጫወት የነበረው በትምህርት ቤት የነበረው በሙሉ አሁን አለ። እና ልጆቹ የተፈጥሮን ነገር እያዩ እየተዝናኑ በሁሉም ነገር ትልቅ ነገር አግኝተው የሚሄድበት ቦታ ነው። እና እኔ ከጠበቅኩት በላይ ነው ያገኘሁት ብዬ መናገር እችላለሁ። ሌሎች ወላጆችን መጥተው ቢጎበኙ ደግሞ የበለጠ ደስ ይለኛል። አመሰግናለሁ።